እሺ በዚህ ቪዲዮ ደግሞ የምንመለከተው ማካፈልን ወይም ደግሞ ዲቪዥንን የሚያካትቱ የርቢ ወይም ደግሞ ኤክስፖነንት ምሳሌዎችን ነው የምንመለከተው። ከዚህ በፊት ታች ክፍል እንግዲህ እንደተማራችሁት ማካፈል ላዕልና ታህት የሚባል ነገር አለው። ያ ማለት ኒውመሬተር እና ዲኖሚኔተር የሚባል ነገር አለው። ለምሳሌ ኤ ኦቨር ቢ ተብለን ብንባል ኤ ማለት ምንድነው? ላዕሉ ወይም ከላይ ያለው ቁጥር ነው ላዕል የምንለው። ወይም ደግሞ በእንግሊዘኛ ኒውመሬተር እንለዋለን። ኒውመሬተር እንለዋለን። ይሄንን የታችኛውን ደግሞ ምን እንለዋለን? ታህት እንለዋለን። ታህት ይሄ ማለት ዲኖሚኔተር ማለት ነው በእንግሊዘኛ። ዲኖሚኔተር ማለት ነው። ስለዚህ አሁን ማንኛውም ማካፈል ላዕልና ታህት ይኖረዋል፣ ወይም ደግሞ የታችኛውና ላይኛው። ይህንን እንድታስታውሱ ነው። አሁን ይህን መሰረት አድርገን ወደ ምሳሌያችን እንምጣ። ለምሳሌ ምን ልበል? አምስት ርቢ ስድስት ሲካፈል አምስት ርቢ ሁለት አለኝ እንበል። በርቢ ማካፈልን አካትን እየተመለከትን ስለሆነ፣ ስለዚህ አሁን ይህንን ስተነትነው አምስትን ስድስት ጊዜ ነው ማበዛው። ከዚህ በፊት ያው በተማርነው መሰረት እንደዚህ እያደረግኩኝ ስድስት ጊዜ አበዛዋለሁ። ከዛ ሲካፈል አምስት ሲባዛ በአምስት ይሆናል ማለት ነው። ስለዚህ ይህንን ያው ማጣፋት የሚባል ነገር ታች ክፍል ስትማሩ መቼም ታስታውሳላችሁ። ስለዚህ ይህን በዚህ አጠፋለሁ፣ ይሄኛውንም በዚህ አጠፋለሁ። ስለዚህ መጨረሻ ላይ የሚቀረኝ እነኚህ አራቱ አምስቶች ብቻ ይሆናሉ። ስለዚህ ይሄ ማለት ምንድን ነው? አምስት ርቢ አራት ይሆናል ማለት ነው። ሀሳቡ በአጠቃላይ ስትመለከቱት ታህቱን ወይም ደግሞ ዲኖሚኔተሩን ከላዕሉ ላይ የመቀነስ ሀሳብ ነው። ስለዚህ ይሄ ስንጽፈው እንዴት ይሆናል? ኤክስ ማን ነው እንዲራባ የምንፈልገው ቁጥር ወይም ቤዛችን ተመሳሳይ ስለሆነ አምስት ንጽፍና የታህቱን ኤክስፖነንት ከላዕሉ ኤክስፖነንት ላይ ነው የሚቀንሰው። ስለዚህ ስድስት ሲቀነስ ሁለት አደርጋለሁ። ይሄ ማለት አምስት ርቢ አራት ይሆናል ማለት ነው። ከዚህ በፊት እንደምታስታውሱት ኤክስፖነንትን መልቲፕሊኬሽን ወይም ደግሞ ኤክስፖነንትን በምናባዛበት ጊዜ ያደረግነው ምንድን ነው? ቤዛችን ተመሳሳይ ሲሆን ወይም ደግሞ እንዲራባ የምንፈልገው ቁጥር ተመሳሳይ ሲሆን ኤክስፖነንቱን ወይም ደግሞ አርቢውን እንደምራለን ተባብለን ነበረ። በዚሁ ምሳሌ ላስታውሳችሁ፣ እንደዚህ ልበል፣ አምስት ርቢ ስድስት ልበል ሲባዛ አምስት ርቢ ሁለት ልበል። ስለዚህ ይሄ ማለት ምን ማለት ነው? ቤዛችን ወይም ደግሞ አምስት በዚህ ምሳሌ መሰረት ለሁለቱም አንድ አይነት ስለሆነ አምስትን ወስድና እንደዚህ ያደርግና ከዛ አርቢዎቹን ቁጥሮች ደምራቸዋለሁኝ። ስድስት ሲደመር ሁለት ላለሁኝ ይሄ ምን ይሆናል? አምስት ርቢ ስምንት ይሆናል። አስተውሉ፣ ቤዛችን ወይም ደግሞ እንዲራባ የምንፈልገው ቁጥር አንድ አይነት በሚሆንበት ጊዜ እና መልቲፕሊኬሽን ወይም ማባዛት ሲሆን በኤክስፖነንት እንደምራለን ተባብለናል። አሁን የዚህ ቪዲዮ ዓላማ ደግሞ ዲቪዥን ሲሆን ወይም ደግሞ ማካፈል ሲሆን ምን እናደርጋለን የሚለውን መመልከት ነው። ስለዚህ አሁን ቅድም የጀመርነውን ምሳሌ እንደዚህ እናደርግ። አምስት ርቢ ስድስትን አምስት ርቢ ሁለት ቢያካፍለው ምን ይሆናል ያልነው ማለት ነው። ስለዚህ አሁንም ልክ እንደ መልቲፕሊኬሽኑ ቤዛችን የላዕሉና የታህቱ ቤዝ አንድ አይነት ከሆነ የታህቱን ኤክስፖነንት ከላዕሉ ኤክስፖነንት ላይ እንቀንሳለን። ስለዚህ ይሄ ማለት ምን ይሆናል? አምስትን ተመሳሳይ ስለሆነ ቤዛችን ወስድ እና ከዛ በኋላ ስድስት ሲቀነስ ሁለት አደርጋለሁኝ የታህቱን ኤክስፖነንት ወይም አርቢ ከላዕሉ ኤክስፖነንት ወይም አርቢ ላይ ቀንሳለሁኝ ማለት ነው። ስለዚህ ይሄ ማለት አምስት ርቢ አራት ይሰጠኛል ማለት ነው። ሌላ ምሳሌ እንመልከት ደግሞ እንደዚሁ። ለምሳሌ ስድስት ርቢ ሰባት አለኝ፣ ስድስት ርቢ ሶስት አለኝ እንበል። ስለዚህ ይሄ ማለት ተመሳሳይ ቤዝ ወይም ደግሞ ተራቢው ቁጥር አንድ አይነት ስለሆነ ምን ይሆናል? ስድስት ሰባት ሲቀነስ ሶስት ይሆናል ማለት ነው። ይሄ ማለት ስድስት ርቢ አራት ይሆናል ማለት ነው።
አሁን ተጨማሪ ደግሞ ሌላ ምሳሌ ላሳያችሁ። ለምሳሌ እንዲህ ቢሆን 3 ርቢ 4 ሲካፈል ለ 3 ርቢ 10 ቢሆንስ ምን ይሆናል እንበል። ስለዚህ ይሄ ማለት ቅድም ለተነጋገርነው አሁንም ቤዛችን ወይም እንዲራባ የምንፈልገው ቁጥር ተመሳሳይ ስለሆነ ምን አደርጋለሁ? 3 ነው 3 እና የ ታህቱን አርቢ ከላእሉ አርቢ ላይ ነው የሚቀነሰው። ስለዚህ 4 ሲቀነስ 10 ይሆናል ማለት ነው። ስለዚህ ይሄ ማለት 3 ርቢ 4 ሲቀነስ 10 ኔጌቲቭ 6 ይሆናል ማለት ነው። አሁን 3 ርቢ ኔጌቲቭ 6 ነው የሰጠኝ። ይሄ ማለት ከምን ጋር እኩል ነው? ከአንድ ሲካፈል 3 ርቢ 6 ጋር እኩል ይሆናል። እንዴት ነው ብላችሁ ብትሉኝ ከዚህ በፊት እታች ክፍል የተማራችሁት ይመስለኛል። ለምሳሌ እንደዚህ ነው እንበል a raised to minus b አሁን የጋራ ቀመር እየነገርኳችሁ ነው ማለት ከ1 over a raised to b ጋራ እኩል ነው የሚል ህግ አለ የሂሳብ ህግ። ስለዚህ ይሄንን መሰረት አድርገን ነው እዚህ ጋር ይሄና ይሄ እኩል ነው ያለው። ይሄንን እንደ ጋራ ቀመር ለሌሎችም እንትኖች ስለምንድነው ምሳሌዎችም ልንጠቀምበት ስለምንችል ይሄንን እንደ ጋራ ቀመር ትይዛላችሁ ሌላ ጊዜም ስለምንጠቀምበት። ስለዚህ ይሄን መሰረት አድርጌ ይሄና ይሄ እኩል ናቸው ወይም ደግሞ 3 ርቢ 4 ሲካፈል 3 ርቢ 10 እንደዚህ ነው እላለሁኝ ማለት ነው። ስለዚህ በመልቲፕሊኬሽን ጊዜ ባለፈው እንደተነጋገርነው የርቢ ጠባይ ወይም ባህሪያት ብለንም ስንነጋገር ለምሳሌ ምን ብለናል? a ርቢ b ንበል እና a ርቢ c ቢሆን ይሄ ማለት a ይሆንና b plus c ነው ተባብለናል። አሁን በመልቲፕሊኬሽን ጊዜ ደግሞ እንደዚሁ a ርቢ b ሲካፈል a ርቢ c ሲሆን ቤዛቸው አንድ አይነት በሚሆንበት ጊዜ a b minus c መሆኑን እንመለከታለን። ስለዚህ አሁንም ይሄንን ልክ እንደዚሁ እንደ ጋራ ቀመር ትይዙልኛላችሁ። ምክንያቱም ይሄንን ካወቅን የትኛውንም ኤክስፖነንት ዲቪዥን ማልቲፕሊኬሽን ማካፈል ማባዛት በቀላሉ መስራት እንችላለን ማለት ነው። ቁጥሩ ነው የሚቀያየረው። ስለዚህ አሁን ይሄንንና ሌሎች ከዚህ በፊት ስለ ኤክስፖነንት የተማርናቸውን ፕሮፐርቲስ ወይም ደግሞ ኤክስፖነንት ባህሪያት መሰረት አድርገን ትንሽ ጠንከር ያሉ ምሳሌዎችን ደግሞ እንመልከት። ለምሳሌ እንደዚህ እንበል a raised to 3 and b raised to 4 ሲካፈል a raised to 2 b ለበለና ሁሉንም አንድ ላይ ነኝህን በ3 ላራባቸው እንደዚህ አድርጌ አሁን ይሄ ማለት እንግዲህ ቀደም እንዳልኳችሁ እስካሁን የምናቃቸውን ኤክስፖነንት ባህሪያት ወይም ጠባይ ያዛመድን ነው መንሰራው ይያለሁኝ። ስለዚህ አሁን እዚህ ጋር እንደምትመለከቱት 2 a ላእሉም ታህቱም እዚህ አሁን ማልቲፕሊኬሽን ይታየናል ዲቪዥን ይታየናል ሌሎችን ፕሮፐርቲዎች በውስጡ ይታያሉና አሁን ምን እናደርግ ዲቪዥኑ እናቃላቸው። ስለዚህ አሁን እዚህ ጋር 2 ላእሉም ታህቱም ተመሳሳይ የሆነ ኤም ቢ ይታዩናል። ስለዚህ አሁን ምን አደርጋለሁኝ በመጀመሪያ ኤ ኖስትና ተመሳሳይ ቤስ ስላለኝ 3 ማይነስ 2 አደርጋለሁኝ። ቀድም በነገርኳችሁ በዚህ በዚህኛው የኤክስፖነንት ፕሮፐርቲ ወይም ባህሪ መሰረት አድርጌ ማለት ነው። ከዛ ደግሞ ቢን ደግሞ እንደዚሁ ቢ ለና 4 ሲቀነስ አንድ አረጋለሁ። ምክንያቱም ከዚህ በፊት በነበረን ቪዲዮ እንደነገርኳችሁ የሆነ ቁጥር ኖሮ ምንም ከላይ ኤክስፖነንት ወይም ደግሞ የተጻፈለት አርቢ ከሌለ እንደዚህ ሆይ እናስበው ከበላዩ አንድ በውስጥ ተዋቂነት እንዳለ ነው ብያችሁ ነበር ከዚህ በፊትና በዛ መሰረት ይሄ ምን ይሆናል ማለት ነው። እንደዚህ እናደርግ a 3 minus 2 አንድ ነው የሚሆነው b ደግሞ 4 ሲቀነስ 1 3 ይሆናል። ይሄ ማለት a b cube ማለት ነው። አሁን ይሄ ውስጡ ያለው ብራኬት ውስጥ ያለውን ሳቃለል ያገኘሁት ነው እዚህ ውስጥ ያለውን ሳቃለል። ነገር ግን ገና
صوت تكارين يالج بس صوت عرابو إلال سلازي هون من عدر قال لهين هينن يعني نهوتن بس صوت عرابو قال لهون دزي عدرقي كذا فيت بنبرة يكسبوننت بروبر بنبرة فيديو نداسا يوهاتشو عندو يكسبوننت بروبرتي هولت دمسالي زي كان دم التملكتوت بي كيوب على زي كان A بوسط واقع إنت عندالات ليلة مي عرابات على لندزي زي إيه ندزي بمهون بتكزي أرس برسونا بزوالن تبابلنال سو بتشاساي هون individual قطروچو ويم دمو variableوچو ببراكيت وست يالوت 2 3 كزام بلا بيميونوبت كزي نا كوچي عربي بيميونوبت كزي وچي لا يالو عربي ياندانداچون individual قطروچو ويم variables ياراباچوال تبابلنال سلازي لزانو كلونم اسكازاري مناقاچون ي exponent properties ياطامرن نو منسراو يالكواچو قدم سجمر تزي بزا مسرات هي من يهونال a cube يهونال b ደሞ እንደዚሁ 3 times 3 ነው የሚሆነው ስለዚህ ይሄ ማለት a cube b 9 ይሆናል ማለት ነው ስለዚህ መጨረሻ ላይ ስናቀልል የሚመጣልን ውጤት ይሄንን ምሳሌ ስናቀልል የሚመጣልን ውጤት ይሄ ይሆናል ማለት ሌላ እንደዚሁ ደሞ ተጨማሪ ምሳሌ እንመልከት ለምሳሌ መልበል 25 ታለኝ x y raised to 6 አለኝ ገበል ሲካፈል ሃያ ላደርግ y raised to 5 ለበል እዛ x raised to 2 ለበል አሁን ይሄን ተመልከቱ ማካፈል አለው ማባዛት አለው እና የተለያየ የኤክስፖነንት ፕሮፐርቲስ እዚ ምሳሌ ላይ አፕላይ ይሆናሉ ወይም ደግሞ እንጠቀምባቸዋለን ስለዚህ አሁን በመጀመሪያ መላደርግ ቁጥሮች ማን ተመሳሳዮች ሁላምጣ እዚ ጋር እንደምትመለከቱት እዚ ጋር x አለኝ y አለኝ እዚ ጋር ደግሞ y አለኝ x አለኝ ችግር የለውም ይሄንን ወደዚህ ባመጣው ይሄን ወደዚህ ባመጣው ቅድም ከዚህ በፊት እንደነገርኳችሁ multiplication በምንም order ወይም ቅደም ተከተል ቢሰራ ውጤቱን affect ስለማያደርግ ችግር የለውም ወደዚህ ወደዛ ባደርጋቸው ስለዚህ አሁን ቁጥሮቹን መጀመሪያ ለሰብስብና 25 ሲካፈል ለሃያ ለበል ከዛ ሲባዛ x ነው ያለኝ ስለዚህ x ሲካፈል እዚህ ጋር ከታች x ስኩዌር ነው ያለኝ ሲባዛ y raised to 6 ሲካፈል ታች ያለኝ y raised to 5 ነው ስለዚህ ይሄንን ሳቃልለው ምን ይሆናል በአምስት ይሄ አምስት ይሆናል እቺኛ በአምስት አራት ትሆናለች ስለዚህ ይሄ 5 over 4 ይሆንልኛል ማለት ነው ሳቃለለው ከዛ ይሄኛው ደግሞ ከዚህ በፊት በተነጋገር ነው በዚህኛው የexponent ህግ መሰረት ምን አደርጋለሁኝ x 1 minus 2 አደርጋለሁኝ ምክንያቱም እዚህ ጋር በውስጥ ተዋቂነት አንድ እንዳለች ነው የሚታሰበው ስለዚህ የdenominatorን exponent ከዲኖሚኔተሩ ኤክስፖነንት ላይ ስለምንቀንስ እንደዚህ አደርጋለሁኝ ስለዚህ እሱ እንደዚህ አደርጋለሁ ሲባዛ y እንደሞ እንደዚሁ y 6 minus 5 አደርጋለሁ እንደዚህ ማለት ነው ስለዚህ ይሄ ማለት 5 over 4 ሲባዛ x አንድ ሲቀነስ 2 ማለት ኔጌቲቭ 1 ነው ስለዚህ ይሄ ማለት x minus 1 ማለት ይሆናል ሲባዛ ይሄ ደግሞ y 6 minus 5 1 ነው ስለዚህ ይሄ ይሆናል ማለት ነው ስለዚህ ፈርዘር የሚበለጠ ስናቃለለው 5 over 4 ሲባዛ x raised to minus 1 ሲባዛ y ይሆናል ማለት ነው ስለዚህ ይሄንን የበለጠ ደግሞ ስናቃለለው ምን ይሆናል ሚስተር p 4 ሲባዛ x raised to minus 1 ቅድም እንደነገርኳችሁ እንደዚህ ለምሳሌ a raised to minus b በሚሆንበት ጊዜ 1 over k a raised to b ጋር እኩል ነው ይባልኩት መሰረት ይሄን ተመሳሳይ ነው ስለዚህ x raised to minus 1 ማለት 1 over x ጋር እኩል ይሆናል እዚህ ጋር በውስጥ ተዋቂነት አንዳለች ከዛ ደግሞ y እንደዚህ አድርጌ ይጽፋለሁ ስለዚህ ይሄ ማለት ምን ይሆናል 5 ሲባዛ በ1 ሲባዛ በy ሲካፈል አራት
ሲባዛ በኤክስ ደስ ያንቂል ጻፋት ዋይ ምንም ዲኖሚኔተር ስለሌለው እንደዚህ ይሆናል። ስለዚህ ይሄ ማለት 5y over 4x ይሆናል ማለት ነው። ስለዚህ ይሄ አገላለጽ further simplify ስናደርገው ወይም ስናቀልለው መጨረሻ ላይ የሚመጣልን ውጤት ይሄ ይሆናል ማለት ነው።